ክርስቶስ መድሃኒነ መጻ ወሃመ አድሃነን ነህ ክርስቶስ መድኃኒታችን ሰው ሆኖ መጥቶ መከራ ተቀበለ በመከራውም ማዳነን ዛሬ ለህማማት ሁለተኛ ቀን ማክሰኞ ነው እግዚአብሔር አምላኬ በህማማቱ ምን አደረገልኝ በሚለው በዛሬ ሁለት ማክሰኞ ቀን ምን እንደተፈጸመ ምን እንደሆነ ረዴት እግዚአብሔርን አጋዥ በማድረግ እንሰማለን በዓለማችን ያለውን መከራውን ስቃውን ደዌውን ጭንቀቱን ፈተናውን ወረርሽኙን ቸነፈሩን ይህን የሚያስፈራውን ሁሉ ያርቅላችሁ ያርቅልን ከዓለም ሁሉ ያርቅልን እግዚአብሔር ለብርሃን ትንሣኤው ያድርሰን ማክሰኞ የግብረ ህማማት ንባብ የሁለተኛው ቀን ንባብ ይነበብበታል የሰሙን ህማማቱም ሁለተኛ ቀን ስለሆነ ህማሙ ይነገርበታል በወንጌል እንደ ተጻፈ ግን ዛሬ መድኃኒታችን ኢየሱስ ክርስቶስ ምን አደረገ ጸሐፍ ፈሪሳውያንስ በዛሬው ቀን ምን ሲሰሩ አሉ የሚለው እንመለከታለን ከጸሐፍት ከፈሪሳውያን ምን እንዳደረጉ ልንገራችሁና እንደ ትላንቱ እንደ ሰኞው ዛሬም ስብሰባቸውን አድርገዋል በዚያን ጊዜ ይላል ማክሰኞ ቀን የካህናት አለቆች የህዝብም ሽማግሌዎች በቀያፋ በሚባለው በሊቀ ካህናቱ ግቢ ለሁለተኛ ቀን ስብሰባ አድርገዋል በዛሬው ስብሰባ ላይ የተነጋገሩት ነገር እንዴት በተንኮል ኢየሱስ ክርስቶስን አሲዘን እንዴት የሐሰት ፍርድ በእሱ ላይ አስፈርደን እንገድለዋለን የሚል ምክር ተማከሩ ምክራቸው የማክሰኞውም አልጸናላቸውም እርስ በእርሳቸው የተከፋፈለ ሀሳብ ነበራቸው ምክንያቱም በአል እየደረሰ ነው ሐሙስ ተነገ ወዲያ ከሁለት ቀን በኋላ የፋሲካ በዓላቸው ይደረጋል ከዛን የሚጀምረው ከሐሙስ አይወጣም ፋሲካ ከግብፅ የወጡበትን ቀባርን ተሻግረው የሄዱበትን ያንን ፋሲካቸውን ሲያከብሩ ስለነበረ በተለይ ከግብፅ ከወጡ በኋላ በአፍለኛ እንዲሁም ደግሞ በተለያዩ በንፍሮ አክብረውታል ና የቂጣው በዓል ተብሎ ይታወቃል ስለዚህ ይህንን በአል ሐሙስ ስለሆነ እንዴት አድርገን በበዓል እንይዘዋለን ስለዚህ ሁከት ይነሳብናልና በዓሉ ይለፍ ብለው ስብሰባቸውን ግን በሊቀ ካህናቱ ግቢ አድርገው ኢየሱስ ክርስቶስን ለመስቀል ኢየሱስ ክርስቶስን ለመግደል ቀኑን ሙሉ በዚህ ሐሳብ ላይ ውለዋል መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ምን አደረገ ለእኛስ ምን አደረገልን የሚለውን ስናይ በቢታንያ በስምዖን ዘለምጽ ቤት ፋሲካውን እነሆ ከማድረግ ከሁለት ቀን በፊት በዛ በስምዖን ቤት እንደተገኘ የማቴዎስ ወንጌል ምዕራፍ 26 ይነግረናል እዛ የሆነውን ታሪክ እንመለከታለን ከዛ በፊት ይሄ ብዙዎች ሮብ ቀንም አድርገው ይተርኩታል ግን ማክሰኞ ቀን ነው በማክሰኞ ቀን የሆነ ነው የማቴዎስ ወንጌልን ስትመለከቱ ምዕራፍ አንድ ላይ የሚናገረው ቃል አለ ወሶ በፈጸመ እግዚ ኢየሱስ ዘንተ ኩሎ ነገረ ይቤሎሙ ይሁ ኢየሱስ እነዚህን ቃሎች ሁሉ በፈጸመ ጊዜ ለደቀ መዛሙርቱ እንዲህ አላቸው ነው የሚለው ምን አላቸው ተአምርሁ ከመእምድህረ ክልኤ መዋእል ይከውን ፋሲካ ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ አላቸው ስለዚህ ይህን ንግግር የሚናገረው መድኃኒታችን ኢየሱስ ክርስቶስ ማክሰኞ ቀን ነው ከሁለት ቀን በኋላ ማለት ከዛሬ ነገ ሮብ አለ ሐሙስ በአሉ ይሆናል ስለዚህ ከሁለት ቀን በኋላ ፋሲካ እንደሆነ ታውቃላችሁ ማለት እነሆ ነገ ረቡ ነው ተነጎዳያ ደግሞ ሐሙስ ነው የፋሲካው በዓል የዛን ቀን ይሆናል ስለዚህ በግልጽ እንድታውቁ ትነግራችኋለሁ የሰው ልጅ ሊሰቀል አልፎ ይሰጣል አላቸው መቼ ነው አልፎ የሚሰጠው የፋሲካው ቀን ነው ምክንያቱም የፋሲካው ቀን የፋሲካው በግ ራሱ መድኃኒታችን ኢየሱስ ክርስቶስ ነው እስራኤል ከግብፅ ሲወጡ መከራውና ቸነፈሩ የተጠፋላቸውና ሞተበክሩ ከነሱ የተሰወረው ነጩን በጋርደው ነበረ ደሙንም በበራቸው በጉበናቸው ቀብተውት ነበረ አብርሃም ልጁ ይስሐቅን ሊሰዋ በሞሪያ ተራራ በወጣ ጊዜ እግዚአብሔር አምላክ ቀንዱ በእፀ ሳቢቅ የተያዘ ነጭ በግ አሳይቶት ነበረ ያ ነጭ በግ ቤዛ ይስሐቅ የይስሐቅ ቤዛ የሆነው የሁላችን መዳኒት ኢየሱስ ክርስቶስ ምሳሌው ነበረ ቀድሞ ጀምሮ በብሉ የነበሩ መስዋዕቶች ሁሉ ለአማናዊው መስዋዕታችን ለኢየሱስ ክርስቶስ አምሳልና መርገፍ ነበሩ ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ አንድ ላይ እግዚአብሔር አምላክ እርሱ አስቀድሞ በብዙ ነቢያት ነገረን በብዙ አምሳል ነገረን በብዙ መርገፍ ነገረን ኋላም በልጁ በመጨረሻው ዘመን እንሆ በልጁ ተናገረን ይላል ስለዚህ የሚዛ ሁሉ ምሳሌ ኢየሱስ ክርስቶስ አምላካችን መጥቶ የፋሲካው በግ እንደሚሆን ነበረ ቅዱስ ዮሐንስ ሊያጠምቀው እነሆ ገና ሲመጣ ሲያየው ነዋ በግኡ ለእግዚአብሔር ዘይ አትት ኃጢአት ዓለም የእግዚአብሔር በግ እንሆ ይኸውና የዓለምን ኃጢአት ሁሉ የሚያስወግደው አለ ስለዚህ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው ከሁለት ቀን በኋላ ፋሲካ እንዲሆን ታውቃላችሁ የሰው ልጅም ሊሰቀል አልፎ ይሰጣል አላቸው ስለዚህም ይሄ የሚሆነው ሐሙስ ነው በፋሲካቸው ለት ነበረ ማታ ምሽት የማቴዎስ ወንጌል 26 ቁጥር ስድስት እንደሚነግረን ኢየሱስ በቢታንያ በለምጻሙ በስምዖን ቤት ነበረ ይላል በዛም ደቀ መዛሙርቱ እንዳሉ ማክሰኞ ቀን ያደረገውን ስናይ አንዲት ሴት ይላል ዋጋው እጅግ የበዛ ሽቶ የሞላው የአልባስጥሮስ ብልቃጥ ይዛ ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቀረበች ችላል ይህቺ ሴት ስለ ግሌወቷ በቤተ ክርስቲያናችን የተጻፈው ታሪክ ሲነግረን እጅግ ከመልካም የሆነች ውብ የሆነች ሴት ነበረች አንድ ቀን ግን መላ ሰውነቷን በመስታወት እያየች ይሄ ስጋ በስባሽ ይሄ ስጋ አፈር ይሄ ሥጋ ጠፊ ነው አለች በዝሙት ህይወት ነበር የምትኖረውና የዝሙት ህይወቷ አሰልችቷታል ከዛ የምትወጣበት መንገድ ትሻ ነበር ኃጢአት የከበዳት ኃጢአት ያስጨነቃት ኃጢአት እንሆ እጅግ አድርጎ በመከራ ሴት ነበረች ውበቷን ሁሉ ስታየው አፈር እንደሚሆን ሲገባት ከዚህ ሁሉማ እነሆ ኃጢአትን የሚያስወግድ ኢየሱስ ክርስቶስ መጥቷል ብለዋል እነሆ የያስኩትን ይሄንን ብር ሽቶ ገዝቼበት ያንን ሽቶ ሄጄ በሱ ላይ አፍስሼ ስለ ኃጢአቴ ይቅር በለኝ ለዋለሁ ብላ ያሰበች ምስኪን ሴት ነበረች ወደ ሽቶ ሻጬዳም የ300 ብር ሽቶ ስጠኝ ስትለው እንዲህ አይነት ሽቶ ዋጋ የለኝም እንዲህ አይነት ሽቶ የለም በ መቶ ዲናር እንዴት ነው ኬት ነው የሚመጣው ሽቶ ይሄንን ዋጋ እነ ብዙ ሽቶዎች ከሆነ ውሰጂ አይደለም አንድ ሽቶ በ መቶ ብር ስጠኝ አለችው የዛን ጊዜ ይሄ የለኝም ስትል የዛ ሰው የነጋዴው እናት ከጓዳ ሰምታ ልጄ አንድ ሽቶ አለ እዚህ ቦታ እሱን ስጣት እሱ ደግሞ ነብዩ ሳሙኤል ይዞት የነበረው እነሆ ሽቶ ነው ዳዊትን የቀባበት ሽቶ ነው ሶሎሞንም ከዛ በተረፈው ነክሶበታል ተቀብቶበታል ስለዚህ እሱን ሽቶ ሽጥላት አለችው በ በ3መቶ ብር እንሆ ያንን ሽቶ ሸጠላት ቀጥታ ወደ ስምዖን ቤት ሄደች ኢየሱስ ክርስቶስ ማክሰኞ ቀን በስምዖን ቤት በማዕድ ተቀምጦ ሳለ ገባሽ ሴቲቱ በራሱ ላይም አፈሰሰችው ይህን ጊዜ ደቀ መዛሙርቱ ተቆጡ ይላል ይህንን የሚለው ምንድን ነው የተቆጣው ይሁዳ ነው የተቆጣበት ምክንያት ምንድነው ነው ይሄ ሽቶ ዝም ብሎ የሚፈሰው ነው ለጥፋት የሚሆነው ሴቲቱ ግን በራሱ ላይ አፍስሳ ግሮቹንም አብሳ ነበረ የዛን ጊዜ እነሱ በልባቸው ይሄን ሲሉ ኢየሱስ ክርስቶስ በልባቸው ያሰቡትን አውቋል እችን ሴት ለምን ታደክመዋታላችሁ መልካም ስራ ሰርታልኛለችና እንደውም ስሟ ወንጌል በተጠራበት ሁሉ ይጠራል ብሎ አራቱም ወንጌላውያን ማቴዎስም ማርቆስም ሉቃስም ዮሐንስም አራቱም ቅዱሳን ወንጌላውያን ስለዚህ ሴት ጽፈዋል ወንጌል በተነሳበት ሁሉ የዚህ ሴት ስሟ ይነሳል አላቸው እችን ሴት ለምን ታደክሟት አላችሁ ቀጥሎ ያለው መድኃኒታችን ኢየሱስ ክርስቶስ ምንድን ነው ይሁዳ ተሸጦ እነሆ ብሩ ቢመጣ ሶስት መቶ ብር ለድሆች ይሆን ነበር አለ ይሁዳ ማለት ደግሞ ወደዛ መቶ ምዳይ ምጽዋት ይዞ ከመቶ ብር አስር ብር የሚከፈለው ሰው ነበር ልብ በሉ ከመቶ ብር አስር ብር ስለሚከፈለው ከሶስ መቶ ብር ስንት ጎሏል ሰላሳ ብር ማግኘት ሲችል አልቻለም አላገኘም ለድሆች ቢሆን አለ ለዶሆች አስበው አስቦ አይደለም ኢየሱስ ክርስቶስ መራኒታችን ምን አለ ዶሆች ሁልጊዜ ከእናንተ ከናንተ ጋር ይኖራሉ እኔ ግን ሁልጊዜ ከእናንተ ከናንተ ጋር አልኖርም እርሷ ይህን ሽቶ በሰውነቴ ላይ አፍስሳ ለመቃብር ያደረገች እውነት እላችኋለሁ የወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል አላቸው ይሁዳ ተቆጣ እንሆ በዛ በስምዖን ዘለም ጽቤት በቢታንያ ይህች ሴት የኃጢአት ስረይት አገኘች ዛሬ መድኃኒቴ ኢየሱስ ክርስቶስ በማክሰኞ በህማም ሁለት ምን አደረገልኝ በሊቀ ካህናቱ ግቢ ተሰብስበው እንስቀለው እንግደለው እያሉ እነሱ ሲናገሩ እሱ ግን ኃጢአትን እያስወገደ ነበር በደሏ የበዛባትን ኃጢአት ከበደሏ እየደመሰሰ ነበረ ወገኖቼ ዛሬ በዚች ሴት የምንመሰለው እኔና ነን በደላችን የበዛ ኃጢአታችን የበዛ አፈር የሆነ ሥጋ የተሸከምን በስራችን የማንድን በምግባራችን የማንፈወስ በሱ ብቻ የምንድን በሱ ብቻ የታመንን እኛ ነን በዛሬው ቀን ያደረገልኝ ምንድን ነው አምላኬ እግዚአብሔር ኃጢአቴን ሲደመስስ ነው የሚታየኝ መላ ዘመኗን በዝሙት ውስጥ የነበረችን ሴት እንደፈወሰ ዛሬም እኛን እንደሚፈውሰን ዛሬ እኔን እንደሚያድነኝ ነው የማየው እያንዳንዳችሁ ይሄን በልባችሁ ሳሉት ያችን ሴት ያዳነ ሊያድነኝ ነው በሉ ያችን ሴት የፈወሰ ሊፈውሰኝ ነው በሉ ብዙዎች እንዳትድኑ ሊጥሩ ይችላሉ ሰይጣን ብዙ ነገሮች ሊያደረግ ይችላል ብዙ ግርግዳዎች ሊሰራ ይችላል ብዙ አጥሮች ሊያጥር ይችላል ብዙ ነገር በህይወታችሁ ሊሰራባችሁ ይችላል በብዙ መንገድ ከእግዚአብሔር ጋር እንዳትገናኙ ሊያደረጋችሁ ይችላል ልብ በሉ በዚህ ሰዓት በመላ ዘመኗ በዝሙት ውስጥ የነበረችውን ሴት በኃጢአት ውስጥ የነበረችውን ሴት ይቅርበለኝ ብላ እኖ ሽቶዋን ይዛ ወደሱ ብትመጣ የዛን ጊዜ ኃጢአቷን ሁሉ ደምስሶላታል። እናንተም እንዲበሉ አዎ ዛሬ የምሰጥ ሽቶ የለኝም በሉ ዛሬ ሽቶ የለኝም በሉ ኃጢአቴ እንሆ የበዛ ነው ኃጢአቴ የሸተተ ነው ኃጢአቴ ክፉ ነው በሉ እንሆ ሰውነት ማፈር ነው በበደል ውስጥ ነኝ በኃጢአት ውስጥ ነኝ ተአምኖ አጣው ራሳችን እንመን ጻድቅ አይደለንም በፊቱ ሰማይ እንኳን ንጹህ አይደለም ይላል ሰማያውያን እንኳን ንጹህ አይደሉም ከእግዚአብሔር ንጽህና ጋር ሲተያይ አንተ ግን አምላኬ ሆይ በሉት ያችን ዘማ ሴት በዘመኗ ሁሉ በኃጢአት ነበረችውን በዚች ቅጽበት ያዳንካት እኔንም በዝች ቅጽበት አድነኝ በሉ አምላኬ ዛሬ በማክሰኞ ቀን ምን አደረገልኝ ኃጢአቴን እንደመሰሰልኝ በደሌን አጠበልኝ ሩቅሰቴን አነጻልኝ በፊቱ ክብር ሰጠኝ የሚከለክሉኝ ቢኖሩ እንኳን እነሱን አልሰማም እነሆ እንደውም ስሜ ይጠራ ዘንድ ወደደ መልካሙ ረኛ መልካሙ ንጉስ ስለ እኔ በቀራኒው አደባባይ ነፍሱን የሚሰጥ እርሱ ዛሬ ምን አደረገልኝ በህማማቱ ዛሬ ምን አደረገልኝ በማክሰኞ እለት ኃጢአቴን እንደመሰሰልኝ በደሌን እንደመሰሰልኝ በእሱም እንሆ ተፈውሻለሁ አዎ በእርሱ ህማም እንድኛለሁ ስለዚህ አምላኬ እግዚአብሔር እርሱ ኢየሱስ ክርስቶስ በማክሰኞ ቀን ምን አደረገልኝ ኀጢአቴን ደመሰሰልኝ አቤቱ አምላኬ ሆይ ከሰማይ ሰማያት ወርደህ ከድንግል ማርያም የተወለድክ እንደ ሴቲቱ የምሰጥ ሽቶ የለኝም የማቀርብልህ ምን ምግባር የለኝም አንተ ግን የመጣሁት ለበሽተኞች ነው ብለሃልና ከኀጢአቴ አንጻኝ ከሚያስፈራው ህመም ሰውረኝ ወገኖቼን ሁሉ ጠብቅልኝ ዘመዶቼን ሁሉ ከልልልኝ አገሬን ኢትዮጵያ ጠብቅልኝ ዓለሙን ሁሉ ሰላም አድርግልኝ እኔንም ልጅህን አትተወኝ እንደ ሴቲቱ ተቀበለኝ ይሁዳ መዳኔን አይሻም ሌሎችም እንዲሁ ክፉ ሆነዋል ሰይጣን ዳንተ እንዳልቀርብ ብዙ አጥር ሰርቷል አንተ ግን ያናልፈ መጣህልኝ ከሰማይ ወረድክልኝ ልታድነኝም ወደሃልና አመሰግንሃለሁ አሜን የድንግል ማርያም ልጅ ኢየሱስ ክርስቶስ ሆይ ይቅርበለኝ ራራልኝ አትተወኝ አሜን